ዲቪ የ25 እንደመቁረጥ ከመያስፈልጉት ዶክመንቶች መካከለ አንደኛው ሪኳየርመንት ፎቶ ነው። ፎቶ በጥንቃቄ ካላስገባን ወይም ካዘጋጅተን ካላስገባን ህጉን ተብቀን ካላስገባን ዲስኳሊፋይድ ነው የሚሆነው። ስለዚህ በጥንቃቄ ፎቶአችንን ማስገባት አለብን። ይሄንን ፎቶ እንዴት ማዘጋጀት እንዳለብን ከመጀመሪያው ጀምሮ በስልኮቻችን በቀላሉ ባለው በእጃችን ባለው ስማርት ስልኮች እንዴት ማስተካከል እንዳለብን ነው ማሳያችሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ ቆዩ። ቀደም ተከተሉን አሟልታችሁ ስትጨርሱ የዲቪ ማረጋገጫ ዌብሳይቱ ላይ ፎቶአችሁ ለዲቪ አይሆንም ካላችሁ መፍትሄውን በዛሬው ቪዲዮ የምታገኙ ይሆናል። የዛሬ አመት ብዙዎች እንዲማረሩና ድጋሚ ፎቶ እንዲነሱ ያደረጋቸው ጉዳይ ይሄ ነው። በዚህ አመት ግን በርግጠኝነት በፎቶ ምክንያት የሚቸገር አንድም ሳይኖር እናም የዚህ ችግር የመጀመሪያው መነሻ ፎቶአችሁን ከፎቶ ቤት ስትቀበሉ ነው። ሁላችሁም እንደምታውቁት የዲቪ ፎቶ የራስ የሆነ መስፈርት አለው። እሱም የጭንቅላታችሁ መጠን የፎቶውን ከ50 እስከ 69% የሚሆነውን ቦታ መያዝ አለበት። እንደዚሁም ከአይናችሁ መካከል እስከ ፎቶ የታችኛው ክፍል ያለው በተመሳሳይ ከ50 እስከ 69% መሆን አለበት። ይህ ሁሉ ሂደት የሚከናወነው ደግሞ እዚህ ላይ በምታዩት አራት ማዕዘን ሳጥን ወይም 600 በ600 ፒክስል ውስጥ መሆን አለበት። እናም አንዳንድ ፎቶ ቤቶች ለዲቪ ነው ስትሏቸው 600 በ600 አድርገው ቆርጠው ይሰጧቸዋል። ነገር ግን የሚዘነጉት አንድ ነገር አይናችሁ በፎቶ ላይ የሚያርፍበትን ቦታና የጭንቅላታችሁ ክፍል በፎቶ ላይ መሸፈን ያለበትን ስፋት ነው። አንድ ምሳሌ ላሳያችሁ። ይህ ፎቶ በፎቶ ቤት ተቆርጦ የተላከ ነው። እንደሚታወቀው የዲቪ ፎቶ የመጀመሪያው ህግ አይኑ በዚህ በምታዩት መስመር ላይ መሆን አለበት። እንደዚሁም የጭንቅላታችን መጠን ደግሞ በምታዩት ክብ ውስጥ መሆን አለበት። ከዚህ ውጭ ያሉትን ሌሎቹን የፎቶ መስፈርቶች እርሷቸው። እናም የተቀበልነውን ፎቶ በመስፈርቱ መሰረት ስናስቀምጠው ሁለቱም በቀኝና በግራ ያሉ ክፍሎች ባዶ ይሆናሉ። ቦታውን ለመሸፈን የፎቶውን መጠን ከጨመርነው ደግሞ የጭንቅላታችን መጠን ከክቡ ይወጣል። ይሄ ማለት በፍጹም ይሄ ፎቶ የዲቪ መስፈርትን አያሟላ ማለት። ስለዚህ አንድ ፎቶ ሌሎች መስፈርቶችን ካላሟላ 600 በ600 መቆረጡ ብቻ ምንም ዋጋ የለውም ማለት። እናም መፍትሄው ምንድን ነው ካላችሁ ፎቶአችሁን ፎቶ ቤት አስቆርጣችሁ የዲቪ ማረጋገጫ ዌብሳይቱ ላይ ስታስገቡት አይሰራም ካላችሁ ወደ ፎቶ ቤቱ ተመልሳችሁ ያልተቆረጠውን ወይም ኦሪጂናል ፎቶውን ይህም ማለት ቢያንስ የእጃችሁ የትከሻ መገጣጠሚያ እስከሚታይበት ድረስ ያለውን ፎቶ ተቀብላችሁ በራሳችሁ ሞክሩት። በእርግጠኝነት ይህ መንገድ ይሰራላችኋል። ስትቆርጡ ግን መርሳት የሌለባችሁ ፎቶው ጄፒጂ መሆን አለበት። ስፋቱ 600 በ600 እንደዚሁም ደግሞ የመረጃው መጠን ወይም ፋይል ሳይዙ ከ240 ኪሎ ባይት መብለጥ የለበትም። ይህ ማለት ከ240 ኪሎ ባይት በታች ማንኛውም ቁጥር መሆን ይችላል። ይህን ሁሉ መስፈርት እንዴት ላውቅ እችላለሁ ካላችሁ ግን ቀላሉን መንገድ ልንገራችሁ። ዌብሳይቶቹን በመጠቀም ብቻ ስለ ጭንቅላት ስፋት፣ ስለ አይን አቀማመጥ ሳታስቡ ትክክለኛና ለዲቪ የሚሆን ፎቶ እንዴት መቁረጥ እና ብዙ ዌብሳይቶች እና አፕሊኬሽኖች አሉ ዲቪ ሳይዝን ኤዲት ምናደርግበት። እኔ ግን ዛሬ ክሮም ላይ እንገባና ዲቪ ሎተሪ ፎቶ ኤዲተር እንላለን። ከዛ ኤዲት እንደዚህ ብለን ሰርች ስናደርግ ከላይ ነካዋል ማለት ነው። ዲቪ አፕሊኬሽኑ ነው። አፕሊኬሽኑን ከፈለጋችሁ ፍሪ ነው። ዳውንሎድ አርግታችሁ ስልካችሁ ላይ ጭናችሁ በዛ አፕሊኬሽን መጠቀም ትችላላችሁ። እኔ ግን ዲቪ ሎተሪ ፎቶ ቼክ በሚለው ልግባና የላኛው ቼክ ማድረጊያ ነው። ይሄ የታችኛው አፕ የታችኛው ደግሞ የምንሰራበት ነው ማለት ፎቶውን እኛ ለዲቪ በሚያስፈልግበት ከታች አያችሁ የላይ ያለችዋ እንደዚህ አርግታ እንትም አፕሎድ ካደረገች በኋላ እነሱ ደግሞ አስተካክለው ከታች ያለውን የዲቪውን መስፈርት ያሟላ አምጥተዋሉ ማለት ነው። እኔም የራሴን ፎቶ አፕሎድ ብያለው። አፕሎድ ስል ያው ሪዛልቱን እያያችሁ ነው ከላይ ዋናው ሶርሱ የላኛው ነው። የሁለተኛ ሪዛልት ያው ቀጥታይ ዋናውን ፎቶ ብታስገባ አይቀበሉም፣ ምክንያቱም ባክግራውንድ ችግር አለበት። ከላይ እንደምታዩት በአንድ በኩል ነጭ፣ በሌላኛው በኩል ደግሞ ሌላ ነገር አለ። እሱም ክሊል አድርጎታል። ሁለተኛ ሻዶ አለ፣ ጥላ ፎቶ ያው ጥላ ማጥላት እንደሌለበት ባለፈው ቪዲዮ ነግሬያለሁ። ልክ እንደዚህ ከመጣ በኋላ ያው የኔንም አስተካክሎ አምጥቶልኛል። ትልቅና ረጅም ፎቶ ነው ያስገባሁት። አፕሎድ አርግቶ አስተካክሎ አምጥቶልኛል። ያው የዲቪዲውን መስፈርት እዚህ ጋር እንደሚያሟላ ይነግራል። ካንትሪ ለዩናይትድ ስቴትስ ዶክመንት ታይፕስ ቪዛ ምናምን ብሎ እዚህ ጋር ከላይ ይጠቅሳል። ከታችኛው ደግሞ ዌብሳይት ሊንክ ኦፊሻል ዶክመንት የዲቪ ሎተሪ ስቴት ምናምን ብሎ ከታች ደግሞ ኢንፎርሜሽን ሁሉንም ነገር ከታች ይነግራል ማለት ነው። ከዛ ዳውንሎድ የሚለውን እንነካለን። ይህን ዳውንሎድ የሚለውን ክሊክ በምናደርግበት ጊዜ የታችኛው አራት በአንድ ነው ያለው የሚመጣው፣ የላይኛው ደግሞ አንድ ለብቻው ያለ ይመጣል።
እኔ የላኛውን ነካው ዳውንሎድ ለማድረግ ክሊን ነው ሳላክ ፔመንት ካርድ 250 የኢትዮጵያ ብር እየጠየቀኝ ነው ያለው እና ከላይ ስታዩት በቃ ያለውን ነገር ሁሉ ዲቴይል ይነግራቸዋል ይሄኛውን እኔ ዳውንሎድ ብዬ ገብቻለሁ እና ይላኛውን ብቻውን ያለውንም የታችኛውንም አንድ ላይ ነው የሚለቀው ልክ ካርዱ ላይ ስትከፍሉ ሁለቱንም ይለቅላቸዋል እኔ ካርዴን ላስገባና ኦኬ ሴኩሪቲ ነው ላስገባ ይሄንን የሸፈንኩት ያ ፕራይቬሲ ስለሆነ ነው የሸፈንኩት ኦኬ ፕራይቬሲ ስለሆነ ነው የሸፈንኩት ዳውንሎድ ሲል ዳውንሎድ አርግቷል የታችኛውንም እንዲ ዳውንሎድ ብንል ዳውንሎድ ያደርጋል እና እንደዚህ ዳውንሎድ ያደርጋል ዳውንሎዱን ደግሞ እስቲ ከፍተናው እንይ ይሄው የላኛውን አራት ባንድ ያለውን እስቲ ይሄው አራት ባንዱንም ዳውንሎድ አርግቶልኛል ይሄው ጥራት ባለው ሁኔታ ባክግራውንዱ ሁሉም ነገር በጣም ጥራት ባለው ሁኔታ ነው ያደረገልኝ ማለት ነው ሁለተኛውን ብቻውን ዳውንሎድ ያደረኩት ደግሞ ይሄው ክሊክ ላርገው እንደምታዩት በዚህ ጥራት ባለው ሁኔታ ዳውንሎድ ሆኖልኛል ማለት ነው እና ዳውንሎድ ካረጋችሁ በኋላ ከፈለጋችሁ ወደ ፈለጋችሁበት ዌብሳይት እንደዚህ በመሄድ ቼክ ማድረግ ትችላላችሁ ዲቪ እንትኑ ፎቶን ቼክ በመታረጉ ማድረግ ትችላላችሁ ወደ የትኛው ማለት ነው እና አንድ ቲፕ ልስጣችሁ ይሄንን ቪዲዮ ላይክ አድርጋችሁ ኮሜንት ላይ 3 ልብ 3 ልብ አርግታችሁ ኮሜንት ምንም ሳትጨምሩ 3 ልብ አርግታችሁ ኮሜንት ለመጀመሪያ ሶስት ልጆች እኔ በራሴ ወጪ ዳውንሎድ አድርጌ ፎቶአቸውን በቴሌግራም በሚልኩበት ጊዜ ኮንታክት አድርጌ ዳውንሎድ አድርጌ የምሰጣቸው ነው የሚሆነው ይሄው ቪዲዮውን አያችሁ ሁሉንም ራይት ነው ያረጋልኝ ይሄ ማለት ሁሉንም መስፈርት አሟልቷል ማለት ነው አንዱን ቲፕ ዛሬ ልስጣችሁ እና ይሄን ፎቶ መትፈልጉ ዳውንሎድ ማድረግ ያው እኔ ቲፕ ለሶስት ሰው ሶስት ልብ አርግቶ ለመጀመሪያ ሶስት ኮሜንቶች የምሰጥ ነው የሚሆነው በጣም በሚገርም ሁኔታ ነው ይሄኛው አፕሊኬሽን ስትጠቀሙ በጣም ጥራት አለው የተለያየ በቃ ምንም እንትን ስትሉ በቃ የትኛውን ፎቶ ቼከር ስታስቀሙ ሁሉንም በሚባል ደረጃ መስፈርቱን ያሟላ እንትን ሆኖ ነው ያገኘው በጣም ገራሚ ዌብሳይት ነው እና በዛኛው ዌብሳይት እየገባችሁ ዳውንሎድ ማድረግ ትችላላችሁ ዳውንሎድ ማድረግና ፔመንቱ መክፈል የማትችሉ ደግሞ ቀጥታ ፍሪ የሆኑት አሉ ፍሪ የሆኑት ላይ እየገባችሁ ያው በፍሪው ኤዲት ማድረግ ትችላላችሁ ማለት ነው እና ማንኛውም አይነት ጥያቄ ካለ ኮሜንት ላይ ማስቀመጥ ትችላላችሁ የዲቪ አሙላሉን ደግሞ ከመጀመሪያ እስከ መጨረሻ ድረስ ያለውን ደግሞ እኔ ለእናንተ የማሳያችሁ ነው የሚሆነው ማለት ነው እስከ ፕሮግራሙ ፍጻሜ ስለሆነ ብራችሁ በጣም ከልብ አመሰግናለሁ መልካም ጊዜ